ሰላም ለእናንተ ይሁን፣ ቅዱሳን በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ባለፈው ጊዜ የጀመርኩላችሁ አንድ ትምህርት ነበረ። ያንን ትምህርት ከእናንተ ጋር ዛሬ ምናልባት የመጨረሻው ክፍል ሊሆን ይችላል መልሼ ለመነጋገር ወድጃለሁኝ። እግዚአብሔር በረዳኝ መጠን ያንን ሀሳብ ወደ እናንተ ለማድረስ እሞክራለሁ። ስናገር የተናገርኩበት ሀሳብ ነበረ። ያም ሀሳብ እግዚአብሔራዊ ተግሳጽ የሚል ነው። እግዚአብሔራዊ ተግሳጽ ለትውልድ በየዘመናቱ አስፈላጊ ነገር እንደሆነ መጽሐፍ ቅዱሳችን ይናገራል። ትውልድ ግን የእግዚአብሔርን ተግሳጽ አልፈልግም ብሎ በራሱ መንገድ ሲሄድ የሚደርስበት ውድቀት፣ የሚደርስበት ድካም አለ እና ዛሬ ወደ እግዚአብሔር ተግሳጽ ልገስጽ ሳይሆን የእግዚአብሔር ተግሳጽ ይጠቅማል የሚለውን ነገር ለእናንተ ለመናገር ነው። የምትገቡ እየገባችሁ ያላችሁ ሰዎች እግዚአብሔር አምላክ አብዝቶ አብዝቶ ይባርካችሁ። የባለፈውን ነገር ለማስታወስ ያህል ባለፈው በክፍል አንድ ፕሮግራም ላይ ያቀረብኩላችሁ ከመዝሙረ ዳዊት ከመዝሙረ ዳዊት ምዕራፍ 50 ላይ ያለቃል። መዝሙረ ዳዊት ምዕራፍ 50 ላይ ስንመለከተው ባለፈው የተናገርኩት ነገር ትንሽ ወረድ ብዬ ልናገርና ወደ ዋናው ሐሳቤ እገባለሁ። ዋናው ሐሳቤ ያለው መዝሙረ ዳዊት ምዕራፍ 50 ከቁጥር 16 ጀምሮ ያለው ቃል ነው። እግዚአብሔር ይመጣል ይላል መጽሐፍ ቅዱስ ላይ። እዚህ ጋር በነገራችን ላይ የአሳፍ መዝሙር ነው። አንዳንድ ሰዎች መዝሙረ ዳዊት ላይ ተጽፎ ስላገኙት ብቻ የዳዊት መዝሙር ብለው ይላሉ። አሳፍ ነው የዘመረው። አሳፍ ሲዘምር ይመጣል ዝም አይልም፣ እሳት በፊቱ ይቃጠላል፣ በዙሪያውም አውሎ አለ እያለ እግዚአብሔር በሚገርም አይነት አመጣጥ እንደሚመጣ ከተናገረ በኋላ የሚመጣው ግን ከህዝቡ ጋር ሊነጋገር ነው። የሚነጋገርበት ትልቅ ሐሳብ አለው። ያንን ሐሳብ ይዞ እግዚአብሔር ይመጣል ብሎ መጽሐፍ ቅዱሳችን ይናገራል። ምን ይላል? ወረድ ብለን ስንመለከተው አምላካችን ይመጣል ካለ በኋላ በላይ ያለውን ሰማይን ምድርንም በህዝቡ ለመፍረድ ይጠራል፣ ከእርሱም ጋር ለመስዋዕት ኪዳን የቆሙትን ቅዱሳኑን ሰብስቡለት። አያችሁ፣ የሚነጋገረው ከእግዚአብሔር ጋር ለመስዋዕት ኪዳን የቆሙትን ቅዱሳኑን ሊያነጋግር ነው የሚመጣው። እነዚህ ሰዎች ለምን ቆመዋል? ለመስዋዕት ኪዳን ቆመዋል። አያችሁ፣ ለመስዋዕት ኪዳን የቆሙት ሰዎች፣ ህዝቤ የሚላቸው ሰዎች ሲሰበሰቡለት እግዚአብሔር የሚናገረው ነገር አለ። ምን ይላል? ወረድ ብለን አሁንም ስንመለከት ቁጥር 7 ላይ ህዝቤ ስማኝ ልንገር፣ እስራኤልም ስማኝ ልመስክርብ፣ አምላክ እኔ አምላክ ነኝ። ስለ ቁርባንም የምዘልፍ አይደለም፣ የሚቃጠል መስዋዕት ሁል ጊዜ በፊት ያለ። ተመልከቱ፣ እግዚአብሔር ሲወቅስ ዝም ብሎ ደፈናዊ ወቀሳር ለሚወቅሰው ስለ መስዋዕት አልወቅስህም፣ መስዋዕት ሁል ጊዜ በእኔ ፊት አለ፣ ምስጋና ሁል ጊዜ በእኔ ፊት አለ፣ ስለዚህ ነገር ልወቅስ አልችልም ብሎ ሲናገር እንመለከታለን። ታዲያ የእስራኤል ህዝብ መስዋዕቱን ካላጓደለ፣ በእግዚአብሔር ፊት የሚሰዋውን ነገር ካላጓደለ የእግዚአብሔር ጥያቄ ምንድን ነው ብላችሁ ስትሉ ወረድ ብላችሁ ለማንበብ የሚያጓጓ ነገር ታገኛላችሁ። ምን ይላል? ስለ ቁርባን የምዘልፍ አይደለውም፣ የሚቃጠል መስዋዕት ሁል ጊዜ በፊቴ አለ፣ ከቤትህም ፍሪዳን ከመንጋህም አውራ ፍየልን አልወስድም፣ የምድር አራዊት ሁሉ በሺ ተራሮች ያሉ እንስሶች የእኔ ናቸውና፣ ወደ አንተ የምመጣው ከቤትህ ፍሪዳንና ፍየልን የሆነ መንጋን ለመውሰድ ሳይሆን ወደ አንተ የምመጣው ከአንተ ጋር ኪዳንን ለማድረግ ነው፣ ከአንተ ጋር ለመነካካት ነው። እግዚአብሔር ከህዝቡ የሚፈልገው ነገር ሌላ ነው። ህዝቡ ደግሞ እግዚአብሔር አንዴ አዞናልና መስዋዕትን አቅርቡ ብሎናልና ብሎ የእግዚአብሔርን ኪዳን፣ የእግዚአብሔርን ምክር፣ የእግዚአብሔርን ተግሳጽ ጥሎ እግዚአብሔር አድርግ ያለውን ነገር ብቻ እያደረጋል። አሁን የምመጣው መስዋዕትን ልወስድ አይደለም። አሁን የምመጣው ከአንተ ዘንድ ፍሪዳን ለመውሰድ አይደለም። ለምን ቢባል የምድረ በዳ አራዊቶች ሁሉ በሺ ተራራዎች ያሉ እንስሶች የእኔ ናቸውና፣ እኔ የእንስሳ ራብተኛ አይደለም። እንስሳን ልወስድ ደምን ልጠጣ? እንደውም ወረድ ብላችሁ ስትመለከቱት እንደዚህ የሚል ቃል ትመለከታላችሁ። ከቁጥር 13 ጀምሬ የፍሪዳውን ስጋ እበላለሁን የፍየሉንስ ደም እጠጣለሁን? እግዚአብሔር ነው የሚጠይቀው። እስቲ መልሱልኝ፣ እኔ ስጋውን እበላለሁ ወይ ፍሪዳውንስ እጠጣለሁ ወይ?
بلو اغزابير كهزبو غا يمواغتا تاديا يغزابير تياكي مندنو هزبو مسواتن كالا غوادلة مندنو اغزابير كهزبو يميفلغو نگر بلاچو دقامي بمغواغوات منفس ودتاچ ورداچو نتانبو تجددالاچو يسوس لزلالم جيتانو لغزابير يمسغانا المسوات سوا للولوم سئلتن ست بمكراك انتراني عدنهم مالو انتم تاكبرني عدن كوترا سراس الدستلاي كزي جمرونو هاس سابي بياتشوال انجدي مسواتن سوا چگر اللم نگر جن وانا كونسر نيسوار اللم كالبو على اني يمفلقو ليلا نگر اللبلو اغزابير يمفلقو نگر كزي كوترا سراس الدست بوالا تملكت علاچو ازالي نوچ عنا درگي من اگر يمفلقو اغزابير زاري هزبون لياس كدبت بمفلقو عقت عچا عندن هيد سيمكرن انيا دغمو اي اغزابير عندي امسغنوني بلونيال عندي املكو بلونال بلن باغزابير اغزابيرن بمعملك وسط بمسغانا وسط بچرچبا وسط اندان طفا يا اغزابير فقاد اياچو حزبو مسواتن يسوا كاغزابير طفتوال حزبو مسغانان يامسغنا املكون يامطا كاغزابير حساب غور اغزابير جن يميفلغو حزبو ادرج يتبالون نجر يادرجه باغزابير تكساص وسط تگينتو حيوتون اندياادنو اياچو اغزابير ليتقمبن ساهو ليتقمن نو ودنيا يمت هنا نجر مرادات يميچل سو ماستوالو يتملسلت سو بتشا اغزابير سيمكر اغزابير سيغسسن هينن ادرغو هينن اتادغو بلو سيلن هيوتن ليسطن ليابزالن نو انجي باروچ ادرغو يميفلغون نغر بيتشا كنيا ليوسدارلم بمسرتو اغزابير لوالاوي املاك نو بسو كبر لاي بسو نكسنا لاي بسو زلالماوي نت لاي يمنچمرو نغر يلم انيا جنسون سناملكاو بزلالماوي نتو وست جبتن يغزابير مره تتقام يغزابير چرنت تتقاميوچ انهونالن يسوس لزلالم جيتا قطر 16 اندزي ميل قاد ناگنيال حاطياتنياون گن اغزابير آلو مانن حاطياتنياون لمن انت هگين تناگرال كيدانينن بافي لمن توسدال كاله بوالا قطر 17 لاي انتس تكساصين طلا قالوچينم وده هوالا طاله ايه نو يغزابير طياق مسوات ماقرب طرو نو بنفيت مسواتن يزا فريدان يزا ممطات دم افسس طرو نو يا نغر لا حطيات سريت اللي يمطال ليش لزوم تككلنيا يالهون بيرفكت يالهون سريت نو بزمناچن يمنسواو نغر يلن نغر كن كريستوس يسوس لنيا كمسواتو يتنسا باغزابير فيت ود قدست قدوسان عند غزي بتقددم بمغارجا مكلل يالهون ود قدست قدوسان جبتنا አሁን የምንሰዋው ነገር የለም ወደ እግዚአብሔር ስንገባ በእግዚአብሔር ፊት እንዴት እንደምንመላለስ መጽሐፍ ቅዱሳችን ይመክራል ያንን ምክር ከጣልን ግን ወገኖች ምስጋናችንም አምልኳችንም ሁሉም ነገር በእግዚአብሔር ፊት ከንቱ ነው የሚሆነው እርግጠኛ ሆኜ ነግራችኋል የእግዚአብሔርን ተክሳጽ የጣለ ለዚህ ነው አንተ ተክሳጽን ጣለ ምክሮችንም ወደ ኋላ ጣለ ብሎ መጽሐፍ ቅዱስ ይናገራል ተክሳጽን የሚጠላ ሰው ምክርን የእግዚአብሔርን ምክር የሚጥል ሰው የሚጠላ ሰው ወገኖቼ በእግዚአብሔር ፊት የሚያደርገው ነገር ሁሉ አስነዋሪ ነው የሚሆነው ምንም እግዚአብሔር የሚወደው ቢሆንም እግዚአብሔር መስዋዕትን የሚወደው ከተክሳጹ ጋር ነው እንጂ ከተክሳጹ ውጪ ስንመላለስ አይደለም ዛሬ ለአንድ ሰው እናገራለሁ ወገኖቼ የእግዚአብሔርን ምክር ትተን የእግዚአብሔርን ሐሳብ ትተን የእግዚአብሔርን ፈቃድ ትተን ከቃሉ ዘወር ብለን የምናደርጋቸው ማናቸውም አይነት እንቅስቃሴዎች እግዚአብሔርን ደስ እንደሚያሰኙት ልናስብ አይገባን ቀጥሎ ሲናገር ከበድ ያለ ጠጠር ያለ ሐሳብ እናገኛለን ሌባውን ባየ ጊዜ አያችሁ ሌባውን አይቶታል እንግዲህ ሁላችሁም የራሳችሁን ነገር እዚህ ጋር ቆማችሁ ሌባውን ባየ ጊዜ የሚለውን ሐሳብ ጋር ቆማችሁ ምን እንደምታደርጉ ራሳችሁ ጠይቃለባችሁ ሌባ ሲታይ ምንድነው የሚደረገው አሁን በዘመናችን ባለ ክርስትና ብዙ የሚወሸካከት ነገር አለ ምንድነው ሲባል እግዚአብሔር ማርያም አምላክ ነው ኦፍ ኮርስ እግዚአብሔር ማርያም አምላክ ነው ነገር ግን ሌባውን ሲታይ ምንድነው የምታደርገው ሌባውን ሲታይ ምንድነው የምታደርገው ይሄ ነው አየ ክርስትናችንን መስመራችንን ሊያቃናልን የሚችል ይሄ አይነት አካጅ ነው ሌባውን ባየ ጊዜ ይላል ኦኬ ሌባውን ባየሽ ጊዜ ምን ታረጋለሽ ሌባውን ባየ ጊዜ ምን ታደርጋል አንዳንድ ሰው እግዚአብሔር ማሪ ነው አዎ እግዚአብሔር ማሪ ነው ግን ሌባውን ታይ ምን ታደርጋለሽ
አንዳንድ ሰው ዝም ላለው ይላል፣ አንዳንድ ሰው አጋፍጠዋለው ይላል፣ አንዳንድ ሰው የተለያየ አይነት ነገር ያደርጋል። በዚህ ስፍራ ላይ የምንመለከታቸው ሰዎች ግን በአሳፍ መዝሙር ውስጥ የምንመለከታቸው ሰዎች ያደረጉት አንድ ነገር አለ። አያችሁ፣ ሌባውን መምከር ሌላ ነገር ነው። ሌባውን ማጋፈጥ ሌላ ነገር ነው። ሌባውን ለሕግ ማቅረብ ሌላ ነገር ነው። ሌባውን ባዩ ጊዜ ግን እነዚህ ሰዎች እግዚአብሔር ኑ እንፋረድ እንዋቀስ ብለው የሚላቸው ሰዎች ሌባውን ባዩ ጊዜ ያደረጉትን ነገር ቁጥር 18 ላይ እንመለከታል። ሌባውን ባየ ጊዜ ከእርሱ ጋር ትሮጥ ነበረ። ከሌባው ጋር ትሮጥ ነበረ። የሰረቀውን ነገር ለመካፈል ነው። ከእርሱ ጋር ትሮጥ ነበር ካለ በኋላ እድል ፈንታህ ከአመንዝሮች ጋር አደረግ። አያችሁ፣ አንዳንድ ሰዎች በጣም የሚገርማችሁ ነገር፣ እኔ በጣም በክርስትና ህይወት ውስጥ የሚገርመኝ ሀሳብ አለ። ዳዊት ሳኦልን አልገደለውም፣ ነገር ግን ሳኦል ጠላቱ ስለነበረ ከእሱ ጋር ያሉ ሰዎች ተነስተን እንግደለው ሲሉ፣ ኖ እኔ ያላደረግኩት ነገር እናንተ እንድታደርጉ አልፈቅድም። የእሱ መሞት ለእኔ ጥቅም የሚያመጣ ነገር ቢሆንም አላደርገውም። ክፋትን አናደርግም ስንል ከእኛ ጋር ያሉ ሰዎች፣ ሌሎች ሰዎች ክፋትን ሲያደርጉ ስናይ የክፋታቸው ተባባሪ፣ የክፋታቸው ተካፋይ መሆን የለብንም። ይህንን የምነግራችሁ እኛ ስላላደረግነው ብቻ በእኛ እኛ ስላልሰረቅን ብቻ ከሰረቁ ሰዎች ጋር መተባበርም ሆነ መካፈል የመስረቅን ያህል ነው የሚሆነው። እነዚህ ሰዎች እግዚአብሔር ሲገስጻቸው ምናለ፣ ሌባውን ባየ ጊዜ ከእርሱ ጋር ትሮጥ ነበር። ለምን ሲባል ለመካፈል፣ የአመንዝራውን ዋጋ ለመካፈል፣ የሰራቂውን የሌባውን ዋጋ ለመካፈል አንተም ራስ አብረ ትሮጥ ነበር። እኔ እኮ አልሰረኩም፣ እኔ እኮ አልቀማውም፣ እኔ እኮ የማንንም ገንዘብ አልወሰድኩም ብለው ሲሉ፣ አዎ አልወሰዳችሁም፣ ነገር ግን ሌባውን ባያችሁ ጊዜ ሌባውን ባየ ጊዜ ከእርሱ ጋር ትሮጥ ነበረ፣ እድል ፈንታህም ከአመንዝሮች ጋር አደረገ ብሎ መጽሐፍ ቅዱስ ይናገራል። ወገኖቼ፣ በዚህ የመጽሐፍ ቅዱስ ቃል ምክር የሚወዱኝን ወዳጆችን፣ የፌስቡክ ጓደኞችን መምከር የምፈልገው በእግዚአብሔር ስም አንድ ትልቅ ነገር አለ። ላትሰርቁ ትችላላችሁ፣ ነገር ግን የሌባ ተባባሪ እንዳትሆኑም፣ የነሱም በእነሱም ላይ የመጣ የእስር በእነሱም ላይ የመጣ የቅጣት ደንብ በእናንተ ላይ እንዳይተላለፍ በእግዚአብሔር ምክር ጠይቃችኋል። ለዚህ ነው እጆቻችንን ማንጻት ስላለብን ሁል ጊዜ በእግዚአብሔር ተግሳጽ ላይ መንገዳችንን ማስገኘት አለብን። የምንሄደው መንገድ ንጹህ ለመሆኑ እርግጠኞች መሆን አለብን። አለበለዚያ ሲባል ድንገት አብረን ነው የምንሄደው፣ ድንገት ተወዳጅተን ነው እከልዬ ምናምን ብለን አቀፈ ነው የምንሄደው። ሰው የሆነ ቦታ ዘርፎ ከሆነ የመጣው የዛ ሰው ዋጋ ተካፋዮች ነው የምንሆነው። መጽሐፍ ቅዱስ ሊትራሊ ሲናገር ምን ይላቸዋል? እነዚህን ሰዎች ሌባውን ባየ ጊዜ ከእርሱ ጋር ትሮጥ ነበረ። እግዚአብሔር ከእንደዚህ አይነት ውድቀት ይታደገ። ወገኖቼ፣ አለመስረቅ በራሱ ጥሩ ቢሆንም ከሰረቀው ሰው ጋር ግን አብሮ መሮጥ በጣም አደገኛ ነገር ነው። ለሕይወታችን ልንጠነቀቀው የሚገባ ነገር ነው። ኦኬ፣ ወረድ ብዬ ላንብብላችሁ። ቁጥር 19 ላይ አፍህ ክፋትን አበዛ፣ አንደበትም ሽንገላን ተበተበ። ተቀምጠ ወንድምህን አማኸው፣ ለእናትህም ልጅ እንቅፋትን አኖረ። ይህን አድርገ ዝም አልኩ። ይህንን ባደረግክ ጊዜ ለወንድም ልጅ ተቀምጠ ክፋትን እየተበተብክ በተናገርክ ጊዜ ይህንን ሁሉ አድርገ ዝም አልኩ። እኔ እንዳንተ ሆን ዘንድ ጠረጠረ፣ እዘልፍ ዘንድ በፊትም እቆማለሁ። እግዚአብሔርን የምትረሱ እናንተ ይህን አስተውሉ፣ አለዚያ ግን ይነጥቃል የሚያድንም የለም። እግዚአብሔርን የምትረሱ እግዚአብሔርን የምትተዉ ምክሩን የምትተዉ ሰዎች ይህንን አስተውሉ፣ አለዚያ ግን ይነጥቃል የሚያድንም የለም ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔር ከእንደዚህ አይነት ህይወት ዛሬ እኔና እናንተን ይጠብቅ። ወገኖቼ፣ ሰዎች ከእግዚአብሔር ምክርና ተግሳጽ ጆሮአቸውን መለስ ካደረጉ የሚገኙት ድንገት ከሌባው ጋር ሲሮጡ ነው። ሌባውን ከየት አገኙ ሲባል የእግዚአብሔርን ምክር የማይሰማ ሰው ኢቭን አብሮት ስለሚሮጠው ሰው ማንነት ሊያውቅ አይችልም። ሌባ ያደረገው በነገራችን ላይ በሀገራችን ህግ አንድ ደንብ አለ። ተጠርጣሪ ተጠርጣሪ ነው የሚባለው፣ ልክ ህግ ሲፈርድበት ነው ሌባን ሌባ ማለት የሚቻል። የእግዚአብሔርን ህግ የማይሰማ ሰው ሌባውን ሌባ ብሎ ሊጠራ አይችልም። ለምን ሲባል ይሄ ነው ህጉ፣ የእግዚአብሔር ቃል ነው ህጉ። ንጹህ ንጹህ የሚያደርገው ኃጢአተኛውንም ኃጢአተኛ የሚያደርገው የሰዎችን መንገድ ሁሉ የሚመረምርና የሚያጠራ ወደ ብርሃን የሚያወጣ የእግዚአብሔር ቃል ነው። ሰው የእግዚአብሔርን ቃል ካላነበበ
قطر أسرة سبات لا يندن نجر قاتو يجزاير التكساس إن مكر كلا وقع دينجت كجزاير نجر يقول لنا راسون كاتيات النجا راسون كريبا جا سيت وابر يا جنوان وقولوا شيء بجزاير قال يم مكرات جزارم أكيد أشين عندنا ترى تكساس إن يجزاير مكر عندنا سما جزاير هلا أشين يردا أوكي قطر هؤلاء تلامنا جزاير إن مترسون نانتا ينناس تولو على زياجن ينت كان يميادنم يلم كالوالا مسجانان يميسوا يا كبرنيان يكزيابيرن مادان لإرسو يماس عيبت منجد كزيا على بلو مسعف كدسين ناقران يسوس لزلالم جيتان وقنو شي زاري بزي ناقر ياندن سو لب لانس عصافة اللي قالو مسجانا بكزيابير فيت ما قرب ترونو إللتا شبشابا فيشتا بتعم بكزيابير فيت سيليبريت ما درق ترونو دسيلا اني بتعم عملكو كمي ودو سووش عندوني ناقر جن عملكو كقصات ይቀደመ የእግዚአብሔርን ተግሳስ ከመስማት የእግዚአብሔርን ምክር ከመስማት ከቀደመ ወገኖቼ በጣም አደገኛ ሁኔታ ላይ እንዳለን ልናገር እወዳለሁ አምልኮን የሚሰዋ ሰው እግዚአብሔርን ያከብራል ነገር ግን በተግሳስ የእግዚአብሔርን ተግሳስ በመስማት የእግዚአብሔርን ምክር በመስማት ቃሉን መቼም ልንጠላው አንችልም እመጣለሁ በዘመናችን የእግዚአብሔርን ተግሳስ እንዴት ነው ምን አገኘው አያችሁ የእግዚአብሔርን ተግሳስ ችላ ያሉ ሰዎች በክፉ ሲገኙ የእግዚአብሔር ተግሳስ ችላ ያሉ ሰዎች ሲወድቁ ሲዋረዱ ነው የሚታዩት ለምን ሲባል የእግዚአብሔር ተግሳስ መመሪያችን ነው መጽሐፍ ቅዱስ ሲናገር እግዚአብሔር እረኛዬ ነው የሚያሳጣኝም የለም በለመለመ መስክ ያሳድረኛል በእረፍት ውሃ ዘንድ ይመራኛል ነፍሴን መለሳት ይላል አያችሁ ነፍሳችን የምትመለሰው በእግዚአብሔር ተግሳስ ነው እረኛ ካያችሁ በጎቹ ወደ ጥሻ ውስጥ ምናምን ሲገቡበት ናንተ ተመለስ ያለ ይመለሳል የእግዚአብሔር ምክር ይመለሳል ወገኖቼ ህይወትን ለማግኘት በእግዚአብሔር መንገድ ላይ ለመገኘት የእግዚአብሔርን ተግሳጽ መናቅ የለብንም የእግዚአብሔርን ተግሳጽ መናቅ ማለት ምንድነው ካላችሁ መጨረሻው ሐሳቤ እሱ ነው የሚሆነው መጨረሻው ሐሳቤ የተወሰኑ ጥቅሶችን ወደናንተ ለማምጣት ወዳለሁ የእግዚአብሔር አምላካችን ስም የተባረከ ይሁን ዳዊት አንድ ዝማሬን ዘመረ ዳዊት ምን ብሎ ዘመረ እግዚአብሔር ቁጥራ ኦኬ አንደኛ ሶሪ ሁለተኛ ሳሙኤል ምዕራፍ 22 ነው ማነበው ክፍሉን ሳልነግራችሁ ሊል ስለነበረ ሁለተኛ ሳሙኤል ምዕራፍ 22 ላይ የማነብላችሁ ክፍል ቁጥር 36ኛውን ቁጥር ነው ማነብላችሁ እሱን ሐሳብ ብቻ ነው የምፈልገው ግን ይሄንን ዝማሬ መቼ ነው የዘመረው ዳዊት ብላችሁ ስትጠይቁ ዳዊትም እግዚአብሔር ከሳኦል እጅና ከጠላቶቹ እጅ ሁሉ ባዳነው ጊዜ የዚህን ቅኔ ቃል ለእግዚአብሔር ተናገረ እግዚአብሔር ከጠላቶቹ ሁሉ ባዳነው ጊዜ የዘመረውን ዝማሬ ነው ማነብላችሁ ከዛ ውስጥ አንደኛውን ክፍል ብቻ እነግራችኋለሁ ቁጥር 36 ምን ይላል የማዳንህን ጋሻ ሰጠኸኝ ተክሳጽህን ማሳደገኝ ይላል ተክሳጽ ደስ የማይል ነገር ሊሆን ይችላል ተክሳጽን ማንንም ሰው ላይወድ ይችላል ዳዊት ግን ሲናገር በዛ ሰዓት ተክሳጹ ምንም ኮምፎርት ባይ ሌላ ቦታ ላይ ምን ይላል ትእዛዝህን ማር ዘንድ ያስጨነከኝ ለመልካም ሆነ ትእዛዙን ሲማር ኮምፎርት አልተሰማው ዲስኮምፎርትድ ሆኖ ነበር ነገር ግን ትእዛዝህን ማር ዘንድ ያስጨነከኝ ለመልካም ሆነልኝ ይላል ሌላ ቦታ እዚህ ቦታ ላይ የማዳንህን ጋሻ ሰጠኸኝ በጋሻ ዳንኩኝ ካለ በኋላ ተክሳጽ አሳደገኝ ይሄን ለምን አመጣው ካላችሁ ብዙ ሰው ማደግ ይፈልጋል ብዙ ሰው ትልቅ ሰው መሆን ይፈልጋል ብዙ ሰው መብዛት ይፈልጋል ነገር ግን የእግዚአብሔርን ተግሳጽ አይፈልግም ወገኖቼ ማደግ የሚቻለው በእግዚአብሔር ተግሳጽ ውስጥ ነው የእግዚአብሔርን ተግሳጽ ወስደን ለራሳችን ማድረግ ካልቻለን ማደግን እየፈለግነው መንገር ላይ እንቀራለን ማደግ የሚባለው ደረጃ ላይ የሚደረሰው በብዙ ነገር እግዚአብሔር ሊያሳድገን በሚገባ በመንፈሳዊ በስጋዊ በተለያዩ በህይወታችን አቅጣጫ ላይ ማደግን የምንችለው ተክሳጽን ስንቀበል ነው ዳዊት ደስ የሚለው ነገር ያንን ሁሉ መከራ ያንን ሁሉ ቻሌንጅ እግዚአብሔር ከጠላቶቹና ከሳኦል እጅ ሁሉ ባዳነው ጊዜ አንድ ዝማሬ ዘመረ ምን አለ የማዳንን ጋሻ ሰጠኸኝ ካለ በኋላ ተክሳጽህን ማሳደገኝ ኢየሱስ ጌታ ዛሬ በዚህ መልእክቴ ማስተላለፍ የምፈልገው አንድ ትልቁ ቁም ነገር አለ እሱ ምንድነው ሲባል የእግዚአብሔርን ተግሳጽ ባይመቸንም ልንወደው ይገባል
የእግዚአብሔር ተግሳጽ ህይወትን ይሰጣል። የእግዚአብሔር ተግሳጽ ያሳድጋል። የእግዚአብሔር ተግሳጽ ከፍ ያደርጋል። ወገኖቼ ኢየሱስ ለዘላለም ጌታ። ማደግ ፈልገን እየፈለግን መንገድ ላይ እንዳንቀር፣ መብዛት ፈልገን መብዛትን እየፈለግን ድንገት ሳንበዛ እንዳንቀር፣ አያችሁ፣ ማለፍ መሻገር ፈልገን ሳንሻገር እንዳንቀር። ዛሬ የማደግና የመብዛት ሚስጥሩ ምንድን ነው ብላችሁ ካላችሁ በእግዚአብሔር ቃል እነግራችኋለሁ። ተግሳጽ ያሳድጋል። ኢየሱስ ለዘላለም ጌታ። ተግሳጹን መውደድ አለብን። የእግዚአብሔርን ተግሳጽ መውደድ አለብን። ስለዚህ ዛሬ እየገሰስኩኝ አይደለም። አያችሁ፣ እግዚአብሔር በተለያዩ ሰዎች ይገስጻችኋል። እግዚአብሔር በነቢያቱ ይገስጻችኋል። እግዚአብሔር በሐዋርያቱ፣ በአስተማሪዎች፣ በመጋቢዎች፣ በወንጌላውያን ይገስጻል። እነዛን ነገሮች ሁሉ የራሱ ማድረግ የቻለ ወስዶ ሊጠቀምበት የቻለ ሰው የተባረከ ሰው ነው። ይህንን ነገር ነው የምነግራችሁ። እግዚአብሔር በመሰረቱ እነዚህን አምስት ኦፊሶች የሰጠን ክርስቶስን ወደ መምሰል ሙላት ልናድግባቸው እንጂ ምድራዊ ነገርን ብቻ ልናግበሰብስባቸው አይደለም። ስለዚህ ቤተክርስቲያን በዚህ ነገር ልትነቃ ይገባል። ህዝብን የሚያሳድግ ኮንተንት አለ። እዛ ነገር ውስጥ ያለ ህዝብን የሚያሳድግ ነገር አለ። ያንን ነገር ወስደን ማደግ አለብን፣ መጠቀም አለብን ወገኖቼ። ኢየሱስ ለዘላለም ጌታ ነው። አያችሁ፣ አይታያችሁም? እግዚአብሔርን ወደ መምሰል ሙላት አይታያችሁም? በክርስቶስ ኢየሱስ የተሰጠንን ህይወት ወደ መውረስ ወደ መሙላት ህይወት ስናደግ አይታያችሁም? ኢየሱስ ጌታ ነው። ይህንን የሚያመጣው የእግዚአብሔር ተግሳጽ ነው። የሚገሰጽ ልጅ የተባረከ ነው። ተግሳጽን እሺ ብሎ የሚቀበል ተግሳጽን የሚያስተናግድ ሰው የተባረከ ነው። መጽሐፍ ቅዱሳችን ሌላ ቦታ ላይ አንድ ክፍል አለፍ አለፍ ብዬ ነው ማነብላችሁ። ስለ ተግሳጽ የተጻፉትን ነገሮች በሙሉ አይደለም አውጥቼ እያነበብኩኝ ያለሁት። አለፍ አለፍ ብዬ ግን ተግሳጽን እንድንቀበል ተግሳጽን እንድንወድ የሚያደርጉንን ጥቅሶች ነው ወደ እናንተ የማመጣው። መጽሐፈ መክብብ ምዕራፍ 7 ላይ ቁጥር 5 ላይ እንደዚህ የሚል ቃል እናገኛለን። መጽሐፈ መክብብ ምዕራፍ 7 ቁጥር 5 ሰው የሰነፎችን ዜማ ከሚሰማ ይልቅ የጠቢባንን ተግሳጽ መስማት ይሻለዋል። አያችሁ፣ የሰነፎች ዜማ ደስ ይላል፣ ለጆሮ ይመቻል። ሰነፎች የሚያዜሙት ዜማ አለ። ነገር ግን በዛ ውስጥ እድገት የለም፣ በዛ ውስጥ ከፍታ የለም፣ በዛ ውስጥ መከናወን የለም። የሰነፎችን ዜማ ከሚሰማ ይልቅ፣ ለጆሮ የሚመቸውን ነገር ከሚሰማ ይልቅ፣ ምንም ለጆሮ ባይመችም የጠቢባንን ተግሳጽ መስማት ይሻለዋል ብሎ መጽሐፍ ቅዱስ ይናገራል። ወገኖቼ በእግዚአብሔር ትህትና ጠይቃችኋለሁ። ፕሊስ ወደ እግዚአብሔር ግሳጼ ወደ እግዚአብሔር ተግሳጽ ባይመችም፣ አያችሁ፣ ለጆሮ ባይመችም ወደዛ ነገር እንድንመለስ፣ በተለይ በክርስቶስ ኢየሱስ አምነን የዳንን ሰዎች ዳግም ተወልደናል ብለን የእግዚአብሔርን ሐሳብ ለመሙላትና ለመውረስ የምንዳክር ሰዎች፣ ዳዴ የምንል ሰዎች ወደ እግዚአብሔር ተግሳጽ እንድንመለስ እመክራችኋል። ለምን ሲባል ጆሮን የሚያባብል ለጆሮ የሚመቹ ብዙ ድምፆች ባሉበት ዘመን ላይ ተገኝተናል። ብዙ ሐሳባችንን የሚሻሙ ብዙ የእኛን ትኩረት የሚፈልጉ ነገሮች አሉ። በምድር ዙሪያ ሐሳባችንን ሊወስዱ ትኩረታችንን ሊያገኙ የሚፈልጉ ድምፆች አሉ። እነዛ ግን እኔ ምን ብዬ ገልጻቸው? ኢንተርቴንመንት ብዬ መዝናኛዎች ናቸው። የሰነፎች ዜማ የሚለውን መዝናኛ ብዬ ለጆሮ የሚመች ነገር ነው፣ ደስ የሚል ነገር ህይወት ለውጡ የለበትም ወገኖች። ለጆሮ መች ህይወት ግን በውስጡ ከሌለበት የሰነፎች ዜማ ተግሳጽ ይሻላል ብሎ መጽሐፍ ቅዱስ ይናገራል። አረ ኢየሱስ ለዘላለም ጌታ ነው ወገኖቼ። በዚህ ነገር እንድንበዛ በዚህ ነገር እንድንጠነክር የእግዚአብሔር የልቡ ሐሳብ ነው። ሌላው መጽሐፈ ምሳሌ ምዕራፍ 12 ላይ አንድ ላይ ያለቀ ነው። መጽሐፈ ምሳሌ ምዕራፍ መጽሐፈ ምሳሌን ስታውቁት ሁሉ ብዙ መጽሐፉ ስለ ጥበብ፣ ስለ ተግሳጽ፣ ስለ ማስተዋል የሚናገር ነው። አሁንም እንደነገርኳችሁ ትንሽ ትንሹ ነው ወጣ ወጣ አድርጌ ከእናንተ ጋር የምነጋገረው። ብዙ የሚነገሩ ብዙ የሚነሱ ሀሳቦች አሉ። ስለ ተግሳጽ፣ ስለ ጥበብ፣ ስለ እግዚአብሔር ምክር ስናወራ የምናወራቸው ቀኑን ሙሉ ብናወራ የማንጨርሳቸው ሀሳቦች አሉ። መጽሐፈ ምሳሌ ምዕራፍ 12 ቁጥር 1 ላይ እንደዚህ የሚል ቃል አለ። ተግሳጽን የሚወደው እውቀትን ይወዳል፣ ዘለፋን የሚጠላ ግን ደንቆሮ ነው። ኦኬ፣ ተግሳጽ ምን ያመጣል ካል እውቀትን ያመጣል። ወገኖቼ ምንድን ነው የምናውቀው ሲባል ከልጅነታችን ወራት ይልቅ የተሻለ እውቀትን ይዘን እንድንገኝ የሚያደርገን የእግዚአብሔር ተግሳጽ ነው። ሰዎች ግን ተግሳጽን ምን ይላሉ? አይወዱም። ለምን? አይመችም።
መገሰጽ ማንም ሰው አይፈልግም። በተለይ በዚህ ዘመን ሁሉም ሰው የልቡን ሐሳብ ማድረግ በሚወድበት በዚህ ዘመን የእግዚአብሔርን ተግሳጽ የሚወድ ሰው የተባረከ ነው። ምን ይላል? ተግሳጽን የሚወድ እውቀትን ይወዳል። እውቀትን ወደን አዋቂዎች መባል ፈልገን ትላልቆች መባል ፈልገን ተግሳጽን ካልወደድን እኛና እውቀት እንደተፈላለግን ዳር ለዳር ሆነን እንቀመጣለን ማለት። ስለዚህ የምንፈልገው እውቀት ጋር ለመድረስ የእግዚአብሔርን ተግሳጽ መቀበልና መውደድ አለብን። ዘለፋን የሚጠላ ግን ይላል መጽሐፍ ቅዱስ፣ ዘለፋን የሚጠላ ደንቆሮ ነው ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔር ከእንደዚህ አይነት እውቀት ከእንደዚህ አይነት ውርደት ይጠብቅ። ወገኖች ደንቆሮ ከሚባል በመጽሐፍ ቅዱስ ምንዛሬ በመጽሐፍ ቅዱስ ትርጓሜ ደንቆሮ ከሚባል አይነት ህይወት እግዚአብሔር ይጠብቀን። ዘለፋን የምንወድ ሰዎች፣ ወደ እውቀት የምናድግ ሰዎች እግዚአብሔር ያድርግ። ኢየሱስ ለዓለም ጌታ ነው። እስቲ መጽሐፍ ቅዱሳችን ይሄ ሁሉ ከብሉይ ኪዳን ነው ያወጣው፣ አሁን ደግሞ ወደ አዲስ ኪዳን ውሰደን የምትሉ ሰዎች አላችሁ። አዲስ ኪዳን ሁለተኛ ጢሞቴዎስ ምዕራፍ 3 እንግለጽ ፈጠን ብለን። ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ጳውሎስ ለጢሞቴዎስ ሲጽፍለት በሁለተኛው መልእክቱ እንደዚህ ብሎ ሲነግረው እንመለከታለን። ቁጥር 16 ላይ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ብሎ መጽሐፍ ቅዱስ ይናገራል። ኦኬ፣ አሁን የእግዚአብሔርን ምክር የእግዚአብሔርን ተግሳጽ የምናገኝበት ትክክለኛ ሎኬሽን ታውቋል ማለት ነው። የእግዚአብሔር ምክርና ተግሳጽ ሎኬትድ የሆነው በእግዚአብሔር ቃል ውስጥ ነው። ሰው የእግዚአብሔርን ቃል ከጣለ፣ ሰው ከእግዚአብሔር ቃል ጆሮቹን ዘወር ካደረገ፣ ወገኖቼ የእግዚአብሔርን ምክር የእግዚአብሔርን ግሳጼ የማይወድ ሰው ከዛ በፊት ያነበብናቸው ነገሮች በሙሉ ደንቆሮ ነው የተባለው፣ እድገትን ፈልጎ ሳያድቅ የሚቀረው ሰው ሁሉ ከእግዚአብሔር ምክር ቃል የወረደ ነው። ዛሬ በእግዚአብሔር መንፈስና በእግዚአብሔር ቃል እኔንና የምትሰሙኝን ሰዎች ሁሉ ወደዚህ ወደ እግዚአብሔር ቃል ሙላት ለማሳደግ ይህንን ምክር ይዤ በእግዚአብሔር መንፈስ ብርታት ወደፊታችሁ ቀርቤያለሁ። ስለዚህ ወገኖቼ ይህንን ምክር ወስዶ መጠቀም የቻለ ሰው፣ ይህንን ምክር ወስዶ የራሱ ማድረግ የቻለ ሰው የተባረከ ነው። ይህንን የእግዚአብሔርን ቃል ዘወር አድርገን ወዴትም ልናድግ አንችልም። የእግዚአብሔር ቃል ዘወር ያለበት ሰዎች የሰነፎችን ዜማ የወደዱበት ዘመን ላይ እንገኛለን። ዛሬ ግን አንተንና የሚሰሙን ታድናለህ ተብሎ በመጽሐፍ ቅዱስ እንደተጻፈ እኔንና የሚሰሙኝን ሁሉ ለማዳን አንድ የከበረ ቃል ይዤ ወጥቻለሁ። ይሄ ምንድን ነው ሲባል ከእግዚአብሔር ተግሳጽ ከእግዚአብሔር ምክር ውጪ ወዴትም ልናድግ አንችልም። ጳውሎስ ምንድን ነው የሚለው እዚህ ቦታ ላይ ለጢሞቴዎስ ሲጽፍለት የእግዚአብሔር ሰው የእግዚአብሔር ሰው ማለት ፕሮፐርቲነቱ ንብረትነቱ ባለቤቱ እግዚአብሔር የሆነ ሌላ ጌታ የሌለው በሌላ ነገር ያልተገዛ በሌላ ነገር ያልተወረሰ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ። ይሄ ነው እድገት። ፍጹምና እድገት ነው። ለበጎ ስራ መዘጋጀት እድገት ነው። ይሄ ግን ዝም ብሎ የሚመጣ ነገር አይደለም። ፍጹም መሆን እንፈልጋለን፣ ለበጎ ስራ መዘጋጀት እንፈልጋለን፣ ማደግ እንፈልጋለን። ነገር ግን እነዚህ ነገሮች ስለፈለግናቸው ብቻ የሚመጡ ነገሮች እንዳልሆኑ ጳውሎስ ለጢሞቴዎስ በጻፈለት በቅዱሱ መጽሐፋችን ውስጥ እናገኘዋለን። ስለዚህ ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ሃሌሉያ፣ ሌላ አይደለም፣ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ። ወገኖቼ ዛሬ በጌታ ስም የምጠይቃችሁ የእግዚአብሔር መንፈስ ከሌለባቸው ነገሮች ውጡ። መንፈስ ከሌለባቸው ፍጹም ወደማያደርጉ ወደማያሳድጉ ለበጎ ስራ ከማያዘጋጁ ነገሮች እንድትወጡ በእግዚአብሔር ትህትና ጠይቃችኋል። ለበጎ ስራ ከማያዘጋጁ ነገሮች ውጡ። ለበጎ ስራ ወደሚያዘጋጁ የእግዚአብሔር መንፈስ ወዳለባቸው ነገሮች መመለስ የምንችለው መጀመሪያ ከገባንባቸው ለበጎ ስራ ያዘጋጁ ፍጹም የማያደርጉ ወገኖች እነዛ ነገሮች ውስጥ ከነዛ ነገሮች ውስጥ መውጣት ስንችል ከነዛ በጎ ከማያደርጉ ፍጹም ከማያደርጉ የእግዚአብሔር መንፈስ ከሌለባቸው ነገሮች ውስጥ ሳንወጣ የእግዚአብሔር መንፈስ ያለበትን ነገር ልናገኝ። ለምን ሲባል ጆሮ በሰነፎች ዜማ ከተያዘ የጠቢባንን ምክር መስማት አይችልም። ጆሮ የጠቢባንን ምክር ጠቢባን ሰዎች አይደለም
አሁን በዘመናችን በእግዚአብሔር መንፈስ ውስጥ ነግሬያችኋለሁ፣ ሰዎች ይመክራሉ፣ ቃሉ ይመክረናል፣ ወደ እግዚአብሔር ሙላት ያሳድገናል። ለእነዚህ ነገሮች ግን መዘጋጀት የምንችለው የሰነፎች ዜማ ከተባለው የሰውን ጆሮ ከሚያባብልና ትኩረትን ከሚስበው ኢንተርቴን ከሚያደርገው ነገር ውስጥ መውጣት ስንችል፣ በእግዚአብሔር ትህትና ጠይቃችኋለሁ፣ ውጡ፣ ከሰነፎች ዜማ መንደር ውጡ። ትኩረትን ከሚስቡ አንዴ ከከፈታችኋቸው በላይ ዝጉኝ ዝጉኝ የማያስብሉ ኢንተርቴንመንቶች መንደር ውጡ። የዛን ጊዜ ወደ እግዚአብሔር ምክር ጆሮቻችሁ ይከፈታል። ያ እዛው ሰፈር ውስጥ ሆነን፣ እዛው ሞኝነት ውስጥ ሆነን፣ እዛው መንደር ውስጥ ሆነን የእግዚአብሔርን ጥበብ የእግዚአብሔርን ተግሳጽ ልንሰማ አንችልም። አንዳንድ ጊዜ ልጆች ትምህርት ቤት ሆነው ከጓደኞቻቸው ጋር ከተገናኙ በኋላ ሲጫወቱ ምን ሲሉ የፓረንትስ የወላጆቻቸውን ምክር አይሰሙም። ለምን መሰላችሁ? ከዛ ነገር ውስጥ መውጣት አለባቸው። እዛ ቦታ ዓለማቸው፣ ትኩረታቸው፣ ሁሉ ነገራቸው እዛ ውስጥ ሆነ። ለዚህ ነው በጓደኞቻቸው ፊት ብዙ ጊዜ ልጆች የማይመከሩት። ከጓደኞቻቸው ጋር ሲገናኙ ሲጫወቱ፣ ከእድሜ እኩያቸው ጋር ሲጫወቱ፣ በእውቀትም በምንም አብረው እኩል ከሆኗቸው ሰዎች ከነሱ መንደር ጋር ሲውሉ ከፍ ያለውን እውቀት የወላጆቻቸውን የታላላቆቻቸውን ምክር መስማት አይችሉም። ዛሬ በእግዚአብሔር ትህትና የምጠይቃችሁ የእግዚአብሔር መንፈስ ያለበትን ፍጹም የሚያደርገውን ለበጎ ስራ እንድንዘጋጅ የሚያደርገንን የእግዚአብሔርን ቃል ምክር ለመስማት መጀመሪያ ካለንበት በእድሜ እኩዮቻችን ከሆኑ ይመጥነናል ብለን ከምናስበው ከሚያስቁን፣ ከሚያዝናኑን፣ ፌዝ ከሞላባቸው፣ ቀልድ ከሞላባቸው ነገሮች ልንወጣ ይገባል። አለበለዚያ የእግዚአብሔር ምክር ሬት ሬት ነው የሚለን። በእግዚአብሔር ስም ነው የምነግራችሁ፣ የእግዚአብሔር ምክር እንዳይመረን፣ ተግሳጹ እንዳያሰለችን፣ ውሽ ምንድን ነው በቃ ትሽ ምናምን እንዳንል፣ የእግዚአብሔርን ምክር እንድንገናኝ ዛሬ ካለንበት መንደር እንውጣ። መውጣት ስንችል እግዚአብሔር በመንፈሱ ያገኘናል፣ ያሳድገናል። ወገኖቼ ልናድግ ነው የተጠራ ነው፣ ልንወለድ ብቻ አይደለም። ዛሬ ዳግም የተወለዳችሁ ብዙ ክርስቲያኖች እንዳላችሁ አውቃለሁ። ነገር ግን ጌታን በተቀበልንበት ወራት በዚያው መጠን በዚያው ሌቭል የምንመላለስ ከሆነ እድገት የሚባል ነገር ይቀረናል። ማደግ አለብን። ማደግ ደግሞ ክርስቶስን ወደ መምሰል ሙላት መጠጋት ማለት ነው። ያንን ህይወት እግዚአብሔር ከእያንዳንዳችን ይፈልጋል። ይሄ ህይወት የሚመጣው በግሳጼ ነው። ወደ ግሳጼ ደግሞ ዘወር ለማለት ካለንበት ከተመቻቸንበት ከፌዝ መንደር ልንወጣ ይገባል። ኦኬ፣ ጥቅሱን ጨርሼ ላንብብላችሁ። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ትምህርት አለበት፣ ተግሳጽ አለበት፣ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። አሁን ማደግ ትችላለህ። ወደ ፍጹምነት ማደግ ይቻላል። ለበጎ ስራ መዘጋጀት ይቻላል። ነገር ግን ዝም ብሎ ተመኝተን እንዳንቀር አሁን የሚያሳድግህን ነገር ልንገር ብሎ የእግዚአብሔር መንፈስ ያለበት መጽሐፍ ነው። የእግዚአብሔር መንፈስ ያለበትን መጽሐፍ ስትወስድ በውስጡ ትምህርት አለ፣ ተግሳጽ አለ። ያንን ነገር ወስደ ስትጠቀም ወደ ፍጹምነት ሙላት ማደግ ትችላለህ ብሎ መጽሐፍ ቅዱስ ይመክረናል። ኢየሱስ ለዘላለም ጌታ። ስለዚህ ወገኖቼ በዚህ ነገር ላይ ራሳችንን እንድናስገኝ እግዚአብሔር ሁላችንን የሚርዳ። ዛሬ እግዚአብሔራዊ ተግሳጽ ብያልኩት ትውልድ የጣለው ነገር ስለሆነ ትውልድ ችላ ብሎታል። አያችሁ፣ ዋናውን ነገር ችላ ብለን ወደ የትኛውም ጫፍ ልናድግ አንችል። የምናድግበት ነገር አንድ ሰው ሕፃን ተወልዶ ለማደግ መብላት አለበት፣ በየዕለቱ መመገብ አለበት። እኔ ህፃን ልጅ ስላለኝ አውቃለሁ። ይህ የተወለደው ህፃን የእናቱን ጡት መጥባት አለበት። ከዛ በኋላ የእናቱን ጡት እየጠባ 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 ካደገ በኋላ ትንሽ ደግሞ ትንሽ ከፍ ካለ በኋላ ወራቶች ሲቆጠሩ ወይ ወደ ዓመት አካባቢ ተጨማሪ ምግብ ያስፈልገዋል። አያችሁ፣ እኛ ጌታ ኢየሱስ ክርስቶስን ስንቀበል ወይም በመንፈሳችን ዳግም ስንወለድ ምንድን ነው የሆነው ብለን መጽሐፍ ቅዱሳችንን ስንጠይቅ ያ የተወለድንበት መንፈስ ማደግ የሚገባው መንፈስ ነው። ማደግ አለብን። አሁን እግዚአብሔር ከእያንዳንዳችን የሚፈልገው እድገትን ነው። እንድናድግለት፣ ትልቅ ሰው እንድንሆንለት ይፈልጋል። በዚህም ነገር ማደግ የምንችልበት ነገር የተሰጠን በእግዚአብሔር ቃል ነው። ንጹሁን እንከን የሌለበትን የእግዚአብሔርን ቃል በመጠማት በዛ ውስጥ ማደግ ይቻላል። ወገኖቼ የተወለደ ሕፃን ምግብ ካልወሰደ ይሞታል።
ዛሬ ብዙ ሰዎች የማይነግሯችሁ ነገር ነው የምነግራችሁ። ተወልደናል፣ አዎ ደህንነታችን እንከን የለበትም፣ አዎ። ነገር ግን ተወልደናል ብለን የምንቀመጥበት ነገር ሳይሆን ምግብ ልንመገብ ይገባናል። ያ የምንመገበው ምግብ ነው የሚያሳድገን። ወዴት? ወደ ክርስቶስ ኢየሱስ መልክ፣ ወደ እግዚአብሔር ሙላት የሚያሳድገን የምንመገብ ምንድን ነው? እየተመገብን ያለ ነው። ጌታን ኢየሱስ ክርስቶስን ከተቀበልን በኋላ ምንድን ነው እየሰማን ያለ ነው? ምንድን ነው እያደረግን? ምንድን ነው ትኩረታችንን እየሳበ ያለው የሚለው ነገር በእያንዳንዱ ክርስቲያን ዘንድ መመለስ ያለበት ጥያቄ ነው። ኢየሱስ ለዘላለም ጌታ። ዛሬ እግዚአብሔር ወደዚህ ነገር እንዲያስጠጋን የልቤ መሻት ነው። እግዚአብሔር ይህንን ቃል ሲሰጠኝ ይህንን እንደሚያደርግም አምኜ ነው ወደ እናንተ የመጣሁት። አምኜ እግዚአብሔር ያደርጋል፣ እግዚአብሔር ያሳድጋል፣ እግዚአብሔር ትውልድን ወደ ቃሉ ይመልሳል። ዛሬ ከቃሉ ዘወር ያደረገን ሸፈፍ ያደረገን መንፈስ በኢየሱስ ስም የተመታ ይሁን። ወደ እግዚአብሔር ቃል እንመለስ ወገኖቼ። ተግሳጽ ወዳለበት ባይመችም፣ ደስ ባይልም፣ ኮንፈርት ባይሰጥም ወገኖቼ እሱ ግን ያሳድገናል፣ ወደ ክርስቶስ ሙላት ያሳድገናል። እስቲ አንድ ጥቅስ ደግመን እንመልከት። ዕብራውያን 12 ላይ እንደዚህ የሚል ቃል እንመለከታለን። ቁጥር 5 ላይ እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቃልል፣ በሚገስጽም ጊዜ አትድከም። ጌታ የሚወደውን ይገስጸዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚነገረውን ምክር ረስታችኋል ብሎ ጳውሎስ ለዕብራውያን ሰዎች ይጽፍላቸዋል። ኢየሱስ ለዘላለም ጌታ ነው። እዚህ ቦታ ላይ ስንመለከት እነዚህ ሰዎች በመቀጣታቸው ምክንያት የተመረሩ ይመስላል። ምንድነው ቅጣት በራሱ በነገራችን ላይ ደስ አይለም። እኔ ተቀጥቼ ነው ያደግኩት። በዚህ አጋጣሚ ልንገራችሁ፣ መቀጣት በራሱ ደስ የሚል ነገር አይሰጥም። መቼ ነው ቅጣት ደስ የሚለው ካላችሁ፣ ካደጋችሁ በኋላ ለካ አባቴ ቀጣኝ ለዚህ ነው ብላችሁ ማለት ትችላል። አደሙመንት ቅጣት በሚደረግበት በዚያው ሰዓት መቼም ቅጣት ጥሩ መስሎ ላይ ታይቻል። ጳውሎስ ይህንን ምን እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቃልል፣ አታቅሉት። አይመችም፣ ደስ አይልም፣ ህመም አለበት። አዎ፣ ግን አታቅሉት። እሱ ቅጣት ባደግን ጊዜ እኔ አሁን ነግሬያቸው አባቴን እንዴት እንደማመሰግነው እንዴት ቀጥቶ ስላሳደገኝ ማለት ነው። እና ባደግን ጊዜ ለካ የዛን ጊዜ የተቀጣሁት ለዚህ ነው ብለን እግዚአብሔርን እንድናመሰግነው ብሎ ነው የሚጽፍላቸው። የጌታን ቅጣት አታቃልል፣ በሚገስጽም ጊዜ አትድከም፣ አትድከም ወገኖቼ። ግሳጼው ቢበዛ ቅጣቱ ቢበዛ አትድከሙ። ያ ሁሉ እኛን መስመር ከማስያዝ አኳያ ነው እንጂ እኛን ከመጉዳት አኳያ አይደለም። የሚቀጣ ልጅ የተባረከ ነው ወገኖች፣ የሚገሰጽ ልጅ የተባረከ ነው። ለምን ሲባል እግዚአብሔር ዝም ያላቸው በመንፈስ ቅዱስ የማይወቀሱ እግዚአብሔር የማይናገራቸው ብዙ ትውልዶች ውጪ እንዳሉ ልናስብ ይገባናል። እኔ በምቀጣበት በዚያ ጊዜ ብዙ ሰዎች ጎዳና ተዳዳሪዎች ነበሩ። ቤተሰብ የላቸውም፣ የሚቀጣ የላቸውም፣ አሳዳጊ የበደለው የሚባል አይነት ትውልድ አለ ወገኖቼ። ይህን ነገር በጣም እያዘንኩኝ ነው የምነግራቸው። አሳዳጊ የበደለው ወላጅ እንኳን ኖሯቸው በወላጆቻቸው የማይቀጡ ሰዎች እድገታቸው ጠማማና ለትውልድም ለሀገርም ሸክም ሆኖ የሚያድጉ ሰዎች ናቸው። መወለድ ጥሩ ነው፣ ነገር ግን አስተዳደጋችን በእግዚአብሔራዊ ቅጣትና በእግዚአብሔራዊ ተግሳጽ ካልሆነ መስመር ማጣመም፣ ትውልድን ማጣመም፣ ሀገርን ማሸበር፣ ለሚያገኙ ሰዎች ሁሉ መከራና ጭንቀት መሆን የሚባል ነገር አለ። ዛሬ ከዛ ነገር መትረፍ የምንችለው ተቀተን ካደግን ነው። ብዙ ጊዜ ለሀገር ሸክም የሚሆኑት ለሀገር አስጊ የሚሆኑት በውንብድና በዝርፊያ በገደላ ውስጥ የሚገኙ ሰዎች፣ ነፍስ በማጥፋት ነገር ውስጥ የሚገኙ ሰዎች በልጅነታቸው ያልተቀጡ ሰዎች ናቸው። ዛሬ በክርስቶስ ኢየሱስ ዳግም ተወልደናል ብለን ያገኘነው መንፈስ ካለ በእግዚአብሔር መንፈስ ልንገሰጥ፣ በእግዚአብሔር መንፈስ ልንቀጣ ይገባናል። ይህንን ነገር ግን መጽሐፍ ቅዱስ ሲናገር አታቃለው ብሎ መጽሐፍ ቅዱስ ይናገራል። ልናቃልለው አይገባም። ስለዚህ ልጄ ሆይ የጌታን ቅጣት አታቃልል፣ ይሄ ማለት ለሁሉ የመጣ አይደለም፣ ለተመረጡት ለተወደዱት ሰዎች የመጣ ነው። በሚገስጽም ጊዜ አትድከም ካለ በኋላ ጌታ የሚወደውን ይቀጣዋል። ቅጣት ጥላ እግዚአብሔር ስለጠላ አይደለም።
በአደባባይ እግዚአብሔር ሲገስጸን እግዚአብሔር ስለጠላን አይደለም እንደኛ የተወደደ ሰው እንደሌለ ልናስብ ይገባል። ለምን ሲባል እግዚአብሔር የሚወደውን መጽሐፍ ቅዱስ እንደሚለው ጌታ የሚወደውን ይቀጣዋል ካልወደደውስ ይተወዋል። የራሱ ጉዳይ ነው የሚለው ሰው እግዚአብሔር ሲመክረን ዛሬ የማንሰማ ከሆነ መጽሐፍ ቅዱስ ሮሜ ላይ ሲናገር እግዚአብሔርን ባወቁት መጠን ስላልወደዱት ለማይረባ አእምሮ አሳልፎ ሰጣቸው። እንደዚህ አይነት ህይወት ላይ ከመድረሳችን በፊት ዛሬ እግዚአብሔር ሲመክረን ዛሬ እግዚአብሔር ሲገስጸን የምንሰማበት የተከፈቱ ጆሮዎች እግዚአብሔር ይስጠን። ኢየሱስ ለዘላለም ጌታ ነው። ወገኖቼ ከዚህ በላይ ምንም ሰላም የለም። ከዚህ በላይ ምንም ደስታ የለም። ከዚህ በላይ ምንም በጎነት የለም። የእግዚአብሔር ምክር ቃሉን ከመፈለግ ስመከር ደግሞ አይ እንዲኮ ሊልፈልጎ ነው እንዲ ምናምን ከሚባለው ነገር ወጥተን በቅንነት የእግዚአብሔር ምክር ወስደን እግዚአብሔር እኮ ስለሚወደኝ የገሰጸኝ ብለን ትክክለኛ መስመር ውስጥ ራሳችንን ለማስገኘት መሞከርን የመሰለ ነገር የለም። ኢየሱስ ለዘላለም ጌታ ነው። ስለዚህ ወገኖቼ ምን ይላል መጽሐፍ ቅዱስ? ጌታ የሚወደውን ይቀጣዋልና የሚቀበለውንም ሁሉ ይገርፈዋል ብሎ የሚናገረውን ምክር ረስታችኋል። አትርሱት። የምትገረፉ ከሆነ ሊቀበላችሁ ፈልጓል። የምትቀጡ ከሆነ እንደምትወደዱ ማሳያ ነው። እግዚአብሔር ፍቅሩን የሚገልጸው በዚህ መንገድ ነው። ዛሬ ደስ የሚልን ነገር ተናግሮ በጥፋታችን እንድንጠፋ የእግዚአብሔር ፈቃድ አይደለም። ይዘልፋል። ዘለፋ ደስ የሚል ነገር አይደለም። እኔ ንገረኝ ካላችሁ ዘለፋ ደስ አይልም። ግሳጼ ደስ አይልም። ግርፊያ ደስ አይልም። ስለዚህ እነዚህ ነገሮች ደስ ስላላሉ ብቻ ማደግ ወደ አለብኝ ነገር እየፈለኩኝ ለማደግ ፈልጌ መንገድ ላይ እንዳልቀር ልተዋቸው አልችልም። ደስ ባይሉም ወስዳቸዋለሁ። እንደው መጽሐፍ ቅዱስና በዚህ አትሰላቹ አትድከሙ እግዚአብሔር ሲገስጽ ጥሩ ነው ብሎ መጽሐፍ ቅዱስ ይናገራ። በዚህ ምክሬ በዋናነት ማስተላለፍ የምፈልገው ትውልድ የእግዚአብሔርን ምክር ትቶ ወደ ሐሳቡ በሚኮበልልበት በዚህ ዘመን አስተዋይ የሚሆን ሰው ወደ እግዚአብሔር ቃል ይመለሳል። የእግዚአብሔር ቃል ሰው ያደርጋል። የእግዚአብሔር ቃል ቀና ያደርጋል። የእግዚአብሔር ቃል ያሳድጋል። ተክሳጽ ያለበት ዘለፋ ያለበት እንዲሁም ደግሞ ከዛም አልፎ ተርፎ ግርፊያ ያለበት የሚመስሉ ነገሮችን ለስጋችን የማይመቹ ነገሮችን እንኳን እግዚአብሔር ያደርጋል። አንድ ነገር ብቻ ተናግሬ ልጨርስ። የእግዚአብሔር ሰው ሳሙኤል መጥቶ ሳኦልን በተናገረው ጊዜ ሳኦል ትኩረቱ በእግዚአብሔር ዘንድ ስለሚኖረው ተቀባይነትና ሌላ ነገር ሳይሆን ኃጢአትን ካደረገ በኋላ እንኳን ይጨነቅ የነበረው በሰው ፊት ስለሚደረግለት አቀባበል ነው። ሳሙኤል ትቶት ሊሄድ በጀመረ ጊዜ አረ በሰው ፊት አክብረኝ አያችሁ፣ የእግዚአብሔርን ፊት ረስቶ በሰው ፊት ለሚኖረው ነገር እንዴት በሰው ፊት ትገስጸኛለህ እንዴት በሰው ፊት ትናገረኛለህ ብለው የሚጨነቁ ሰዎች ውድቀታቸውን የሚያፋጥኑ ናቸው። ዛሬም በእኛ ዘመን እኔ በራሴ የራሴን ነገር ልንገራችሁ፣ ነፍሴን ከማጣ ዘላለሜን ከማጣ ወደ ውድቅ የዘላለም ርስት ወራሽ ቢያደርገኝ ነው የሚሻለው። ረስቷል። ከእግዚአብሔር ጋር ያለንን ኪዳን እንኳን ልንረሳ አይገባንም። ኪዳናችን በምድር ላይ የሚደመደም አይደለም። የኔና የእግዚአብሔር ግንኙነት ለዘላለም የሚቀጥል ነው። በመንግስተ ሰማይ ወራሽ ልንሆን ያንን ሁሉ ነገር ስናስብ በምድር ላይ የሚደርስብን ነገር ግሳጼው ምኑ ቀላል ነው ወገኖች፣ በጣም ቀላል ነው። ትኩረታችን ምድራዊ ብቻ እንዳይሆን፣ ሐሳባችን ዓለማውያኖች ብቻ እንዳንሆን፣ በሰው ፊት ብቻ እያልን እንዳንሞት ወገኖች። በሰው ፊት ይገስጸኝ እግዚአብሔርን፣ በሰው ፊት ይገስጸኝ። ለምን? ህይወትን ይሰጠኛል። የዘላለም ርስት ወራሽ ሆናለሁ። አሁን ትውልድ የማይወደው ነገር ምንድን ነው ካላችሁ በሰው ፊት መገሰጽ ነው። ይሄ ዘለፋ መጽሐፍ ቅዱሳዊ ነው። ሰው በሰው ፊት ሲገሰጽ ያንን ግሳጼ እንዴት ያስተናግደዋል? ሳሙኤል በህዝቡ ፊት ንጉስ ነው ሳኦል፣ ተመልከቱ። በህዝቡ ፊት ሲገስጸው የሳኦል ኮንሰርን የነበረው ህዝቡ ነው። አረ በህዝቡ ፊት አታዋርደኝ። ኖ፣ ለምንድነው የማትዋረደው? ብራዘር፣ የዘላለም ህይወት እኮ ታይቶላል። ይሄ ምድራዊ ቆይታችን እኮ ከዘላለማዊው ነገር ሲታይ በጣም ኢምንት ነው።
እንዴት ሰው ለ60 ለ70 ለ80 ዓመት ብሎ ዘላለማዊ ነገር ይሰዋል? የ60ውን መሰዋት ነው እንጂ 60 ዓመት ሙሉ አንገሰጽም፣ 70 ዓመት ሙሉ አንገሰጽም ወገኖቼ። እነዛን ዓመታቶች በእግዚአብሔር ፊት ሰውተን በሰው ፊት ተዋርደን ተነቀንም ቢሆን በእግዚአብሔር የተወደደ ሰው መባል አለብን። ነገር ግን የእግዚአብሔር ሰው ናታን ወደ ዳዊት በመጣ ጊዜ ዳዊት የእግዚአብሔርን ቃል ሲሰማ ልብሱን ቀደደ፣ አመድ ነሰነሰና በትቢያ ላይ ተቀመጠ። ወገኖች እንደዚህ አይነት ልብን እግዚአብሔር ይስጠን። ወገኖች ይሄ ካልሆነ እንዋረዳለን፣ እንወድቃለን። ማደግ እየፈለግን ከማደግ ወደ ማደግ ሙላት ልንደርስ አንችልም። እግዚአብሔር ዛሬ በመክሩ የሚነግረን ተክሳጹን የምንወድበት ከሚታየው ከግርግሩ ከዚህ ሁሉ ወከባ ውስጥ ወጥተን የእግዚአብሔርን ተክሳጽ የምንወድበት የእግዚአብሔርን ተክሳጽ የምንፈልግበትን መንፈስ እግዚአብሔር እንዲሰጠን ያንን ደግሞ ለመስማት ጆሮቻችንን እንድንከፍት እግዚአብሔር ይፈልጋል። ስለዚህ ወደ እግዚአብሔር ቃል እንመለስ። ይገስጻል፣ ደስ አይልም? አዎ። ያንን ነገር በሰማን መጠልክ ግን ተቀብለን ህይወትን መካፈል እንችላለን። ኢየሱስ ጌታ ህይወትን እንካፈል። ከሰነፎች ዜማ ይልቅ መክብብ 7 ላይ ቅድም ያነበብኩላችሁ ጋር ከሰነፎች ዜማ ይልቅ የጠቢባን ምክር ይሻላል። የጠቢባን ግሳጼ የጠቢባን ተግሳጽ ይሻላል። ወገኖች እንገሰጽ፣ ግድ የለም። ህይወት ያለው እዛ ውስጥ ነው። እድገት ያለው እዛ ውስጥ ነው። መብዛት ያለው እዛ ውስጥ ነው። ብንገረፍም ያ ግርፊያ ሊገድለን ሳይሆን መስመር ሊያስይዘን ነው። የወደደን ይባረክ፣ የገረፈን የገሰጸን ሰው ያደረገን ይባረክ። ዛሬም በእኛ ተስፋ ያልቆረጠ ይሄ አይሰማም ተብሎ እንድንጣል ያልሆንን ስለሆንን ደስ ሊለን ይገባል። ለምን? የተጣሉ ሰዎች አሉ፣ የተተፉ ሰዎች አሉ። እግዚአብሔርን ባወቁት መጠን ስላላመለኩት ስላላከበሩት ለማይረባ አእምሮ ታልፎ የተሰጡ ሌሎች ህዝቦች አሉ። እግዚአብሔር እንደዛ ስላላደረገን ስሙ ይባረክ። የእግዚአብሔርን ተግሳጽ የእግዚአብሔርን ምክር ትተን በራሳችን ሐሳብ ልንገሰግስ አንችልም። ትላልቅ ሰዎች ሆነን አገልጋዮች ሆነን ልንመከር እንችላለን። ለምን ሲባል እድገታችን ገና አልተቋጨም። ክርስቶስን መስለን የተቀመጥን ሰዎች አይደለንም። ሌባውን ሲያይ ከሌባው ጋር የሚሮጥ ማንነት እግዚአብሔር የሚጸየፈው ማንነት ነው። ሌባውን ስታዩ ተመለሱ፣ ባኮፍ ባኮፍ። ብትችሉ ያንን ሰው ንገሩት፣ ምከሩት፣ ገስጹት በእግዚአብሔር ቃል። እኛ ፈራጅ አይደለንም። አሁን የሚባል አባባል አለ፣ ማን ፈራጅ አደረገ? ማንም ፈራጅ አላደረገንም። ነገር ግን ኃጢአተኛውን በኃጢአቱ ባየኸው ጊዜ ባትመክረው በኃጢአቱ ይሞታል፣ የዚያን ሰው ደም ካንተ ፈልጋል። እኛ ፈራጅ አይደለንም። አዎ አይደለንም። ነገር ግን ቃሉን እናውቃለን። ሌባው በሚሄድበት መንገድ ሄዶ እንዳይሞት እንመክረዋለን። ይህንን ግሳጼ ትውልድ መስማት ስለማይፈልግ የተለያዩ የእግዚአብሔር ቃልን እየጠቀሰ እየሸራረፈ ያለ አግባብ እየተጠቀመ በጥፋቱ መጥፋት ይወዳል። ወገኖቼ ተወልደናል። አዎ ተወልደናል። በክርስቶስ ኢየሱስ ዳግም ውልደትን አግኝተናል። በደንብ አድርገን አግኝተናል። ግን መጥፋት የለብንም፣ ማደግ አለብን። የተወለደ ሰው ምግብ አለው፣ የሚመገበው ምግብ አለ። ንጹህ የሆነውን ወተት የእግዚአብሔርን ቃል ልንጠማ ይገባናል። በእግዚአብሔር ቃል ከኖርን በኋላ ወንድሞቻችንን በእግዚአብሔር ቃል እያበረታን እየተገሳጸስን እየተመካከርን እየተዘላለፍን ወደ እግዚአብሔር ሙላት ማደግ እንችላለን። ተባረኩልኝ፣ እወዳችኋለሁ። ይህን መልእክት ለአንድ ሰው ሼር አድርጉ። እግዚአብሔር የሚገስጸው ትውልድ የተባረከ ወገኖች፣ ከሰነፎች ዜማ የጠቢባን ተግሳጽ እጅግ ይሻላል። እወዳችኋለሁ፣ ተባረኩ። በሌላ ቪዲዮ እንገናኛለን። የመጨረሻውን ክፍል ይዤላችሁ ቀርብ ያለው ተግሳጽን ጠልቶ ማደግን የሚፈልግ ሰው ወደ ተግሳጽ ሙላት ሊያደግ አይችልም። ተባረኩ፣ እወዳችኋለሁ። በሌላ መልእክት እንገናኛለን። ዘመናችሁ ይባረክ። ተባረኩ።